ሰላም ጤና ስጥልኝ ተመልካቾቻችን ሰለሞን ሙልጌታ ካሳ ነኝ ሳምንታዊው ቴክቶክ ሳሎመን በኢቢኤስ ተጀምረዋል ለዛሬ እንግዳ ይዤላችሁ ቀርብ ያለው ከእርሱ ጋር በማደርገው ጭውውት ብዙ ነገሮች እንደምትማሩ ና አዳዲስ መረጃዎች እንደምታገኙ ተስፋ ያደርጋለሁ በፕሮግራም መጨረሻ ላይም ደግሞ ሽልማት የሚያስገኝ ጥያቄ ይኖረኛል እንዳያመልጣችሁ አብራችሁ ይቆዩ ለዛሬ ይዤላቸው የቀረብኩት እንግዳ ዶክተር አህመድ ሁሴን ሰይድ ይባላል ዶክተር አህመድን በተለይ ደግሞ በአዲስ አባ ዩኒቨርሲቲ የሳይንስ ፋክልቲ በ8ዎቹ ና በ የተማራችሁ ሰዎች ተማሪዎች ወይም ደግሞ በሂልኮ የኮምፒውተር ሳይንስ ቴክኖሎጂ ከፍተኛ ግሌት የትምህርት ተቋም ትምህርታችሁን የተከታተላችሁ በደም ታውቁታላችሁ በአዲስ አበባ ዩኒቨርሲቲ የሳይንስ ፋኩልቲ የኮምፒተር ሳይንስ ዲፓርትመንት ውስጥ ከ1987 እስከ95 በኢትዮጵያ ካለንደር አቆጣጠር የተለያየ ኮምፒውተር ሳይንስ ኮርሶችን በመስጠት በኢንስትራክተርነት ያገለገለ ሲሆን ከዚያም በመቀጠል በኢትዮጵያ የመጀመሪያ የሆነውን ሂልኮ የተባለ የግል የኮምፒውተር ሳይንስ ና ቴክኖሎጂ የትምህርት ተቋም

አመሰግናሉ ሰለሞን እኔ ያደግኩት ኢልባቡር ነው ኢልባቡር በተለይ እስከ አምስተኛ ክፍል ድረስ የተማርኩት አባቴ ነጋዴ ስለነበሩ አዲስ አበባም ኢሊባቦር ይነግዳሉ ስለዚህ እዛ ነው ያደግኩት ና በጣም ምኮራበትና በጣም ደስ የሚል ሜሞሪ ያለኝ ትምህርት ቤት ኢልባቡር እያለው እስከ አምስተኛ ክፍል የተማርኩት ነው ከዛ አዲስ አበባ ከመጣሁ በኋላ እስከ ስምንተኛ ክፍል አፍሪካ አንድነት የሚባል ትምህርት ቤት ነበረ አሁንም አላይቲንግ እዛ ነው የተማርኩት ከዛ ሀይ ስኩል ወደ መድኃን ያለም ኮምፕሬንሲቭ እዛ ነው የተማርኩት መድኃን ያለም እንግዲህ ሀይ ስኩል ጨረስኩ ከዛ ቀጥታ አዲስ አበባ ዩኒቨርሲቲ ቅድም እንደጠቀስከው እዛ ተማርኩ ማቴማቲክስ አንድ አራት አመት እንግዲህ ፈጅተዋል ማት ሲጨርስ እንግዲህ በዛው ፈረንሳይ እንዴት እንደሄድኩ ልነግር ፈልጌ ነው ማቴማቲክስ ሲጨርስ አጋጣሚ እንግዲህ ጥሩ ተማሪ ነበርኩ ስለዚህ እዛው ዲፓርትመንቱ እዛው በአስተማሪነት ሊቀጥረኝ ፈለገ አወዳደር ና ወሰደኝ ከሌላ አንድ ጓደኛዬ ጋር ስለዚህ እዛው ቀረሁ ማለት ነው እዛው በአሲስታንትነት መስራት ጀምርኩ እንደ አጋጣሚ እኔ ልክ የቀረሁበት አመት ማቴማቲክስ ዲፓርትመንት ውስጥ አዲስ ፕሮግራም የሚጀመሩበት አመት ነበር የኮምፒውተር ሳይንስ የዲግሪ ፕሮግራም ለመጀመር ረዲ የዲፕሎማ ፕሮግራም ተጀምሯል በማታ የዲግሪ ደግሞ ለመጀመር ፕሮግራም ተቀርጾ አንዳንድ ሪሶርሶች እየተሟሉ ነበር እና ከዛ ውስጥ እንግዲህ ዋናው ሪሶርስ አስተማሪ ያስፈልጋል ስለዚህ አስተማሪ መማር አለበት መላክ አለበት ውጪ ስለዚህ እድለኛ ሆንኩና የመጀመሪያ ፈረንሳይ ከሄዱት ውስጥ የመጀመሪያው ሰው ስኮላርሽፕ በመንግስት የተገኘ ስኮላርሽፕ ነው በዩኒቨርሲቲ የተገኘ ስኮላርሽፕ ነው እና እኔ ነበርኩ የነበርኩት በጊዜው ስለዚህ ቀድሜ የተላኩት እኔ ነኝ እና ስላክ አክቹዋሊ ለአስር ወር ነበር የተላኩት ጀስት እንደው ማስተር ስተምሮ ለመምጣት ግን እዛ ከሄርኩ በኋላ አስር ወሩ እንደጨረስኩ የፈረንሳይን የስኮላርሽፕ ኦፊስ ጠየኳቸውን መቀጠል ፈልጋለሁ ብዬ አክቹዋሊ ኦኬ ከፈለክ ማመልከቻ ጻፍ እንዳስገባልናሉኝ ጀስት 3 አራት መስምር የምትሆን ማመልከቻ አስገባው አልተበኩም ነበር በሳምንቱ መልሱ መጣ በእንደዛ ነው እንግዲህ ቀጥለው አዎ እንደዛ ቀጥለው በጣም ደስ ይላል በጣም ደስ ይላል እስቲ እንግዲህ በመግቢያ ላይ ደሞ እንደገለጽኩት ሂልኮ በኢትዮጵያ የመጀመሪያው የኮምፒውተር ሳይንስ ቴክኖሎጂ ስልጠና ከፍተኛ የትምህርት ተቋም ነው አንተ ደግሞ ከመስራቾቹ አንዱ ነህ ሂልኮ የፈረንሳይን የትምህርት አሰራራያ አድርጎ እንደተከፈተም እንግዲህ አንዳንድ ቦታዎች ላይ አንብቤ ያለው የአንተም ሬዚሜ ላይ መቼና እንዴት ሊጀመር ቻለ እስኪ ስለዚህ ትንሽ አጫወት ሂልኮ የተጀመረው በ1997 ነው በኢትዮጵያ አቆጣጠር አክቹዋሊ እንግዲህ በዚህ መሀል ያው እኔ የፈረንሳይ ሀገር ሂጄ ትምህርቴን ጨርሼ እስከ ፒችዲ ድረስ ተመልሼ መጥቼ አዲስ አበባ ዩኒቨርሲቲ ጆይን አድርጌ አንድ ስምንት ዓመት አስተምር ያለው አሁን ይሄ በመካከል ይሄንን ኮሌጅ የመጀመር ፍላጎት አንድ ጓደኛዬ አብሮ አደ ጓደኛዬ ዶክተር ናስር ዲኖ ይባላል እሱ ደግሞ ለትምህርት ወደ ፓኪስታን ሂዶ ነበር እና እሱም ተመልሶ መጣ ስለዚህ አብረን ይሄን ስራ ለመስራት እኔም በበኩል ያስብ ነበር እሱም በበኩሉ ያስብ ነበር አቀናጀን ና ለምን አንጀምርም የሚል ነገር ውስጥ ገባን ሰራ ነው ቀረጽ ነው ፕሮግራሙን አንድ ስድስት ወር ፈጀብን በየ ካፌው በየጥጋጥጉ ቁጭ እያለን ከአንድ ከስድስት ወር በኋላ ግን ስናስበው ገንዘብ የለንም እንደ አጋጣሚ በነገራችን ላይ ሁልጊዜ እንደ ጥሩ ሞዴል ቆጥረዋለው ገንዘብ የለንም ወደ መቶ ሀምሳ ሺ ሁለት መቶ ሺ ብር ይፈልግ ነበር በኋላ እንደ አጋጣሚ አንድ የምናውቀው በጣምም ባይሆን በሩቅ በሩቅ የምናውቀው ሌላ ነጋዴ ጓደኛችን አለ አቶ ሰይድ ካሴ ይባላል ነጋዴ ነው የትምህርት ሰው አይደለም ተምሯል ሀይስኩል ጨርሰዋል ግን እንደኛ ኮሌጅ የተማረ አይደለም ግን ሄድንና ነገር ነው እንደዚህ ፈላጎታለን ስንት ነው የምትፈልጉታለን 150 ሺህ ብር አካባቢ ጠየቅ ነው በቃ በአምስት ደቂቃ ውስጥ ነው በቃ ሁለት መቶ ሺህ ብር አንስቶ ሰጠን እና በዚህም ሌላ እድለኞች ን ብለን ነው የምናስበው ያንን ብር ይዘን ነው ስራ የጀምር ነው በጣም ደስ ይላል እንግዲህ ሂልኮ ዛሬ ላይ ምን ደርሷል ስለዚህ ማጭር ባጭሩ እንድታብራራ ልንፈልጋለሁ ዛሬ ላይ ያለውን እድገት ምን አይነት ድግሪዎችን በመመስክ ይሰጣል ይወደፊት ራእዩን ደግሞ እስቲ ባጭሩ ንገር ሂልኮ እንግዲህ ሲጀመር ስፔሻላይዝ የሆነ ስኩል ነው ብዙ ፊልዶች ያሉትም አንድ ነገር ብቻ ነው የሚያተኩረው ምክንያቱም ኳሊቲ ላይ ማተኮር ስለሚፈልግ ኮምፒውተር ሳይንስ ነው የጀምር ነው ሲንጀምር በዲፕሎማ በፖስት ግራጅዌ ዲፕሎማ ነው የጀምር ነው በሁለቱም ፕሮግራም በጣም ሰክሰስፉል ነበር ገና ትምህርት ቤቱን የት እንደምናስተምር እንኳን ሳናውቅ ህንፃውን ገና ሳንከራይ ኦረዲ 8 ተማሪዎች ገንዘባቸውን ከፍለ ሁሉ ተመዝገቡ ነበር የሚገርምህ በጣም ደስ የሚል ወቅት ነው እና እንደዛ ነው ነው ዛሬ አሁንም በዛው ፊልድ ባችለር ኦፍ ሳይንስ ዲግሪ እንሰጣለን ረ ወደ ስምንት ዓመት አለፈን መሰለኝ መስጠት ከጀመርን በተጨማሪ ግን ከዛሬ አምስት ዓመት ጀምሮ ሁለት የማስተርስ ፕሮግራም እየሰጠን ነው አንድ በማስተርስ ኢን ኮምፒውተር ሳይንስ አንድ ደግሞ ስፔሻላይዜሽን ጀምረናል በሶፍትዌር ኢንጂነሪንግ እያስተማረ ነው እና አሁን ወደ አይ ቲንክ ወደ አራት መቶ ተማሪ አካባቢ አለን ዊችስ ቢግ ለአንድ አንድ ፊድ ላይ ለተሰማራ ኢንስቲዩት ብዙ ቁጥር ነው ወደ አራት መቶ የሚሆን ተማሪ አለ በጣም ደስ ይላል በጣም ደስ ይላል ከዚሁ ከሂልኮ ጋር እንግዲህ ከተያዘ እንግዲህ የትምህርት ተቋም ከፍተኛ ተቋም መስራች ነህ ኢትዮጵያ ውስጥ ደግሞ አንድ ትልቅ ይሾ አለ በእኔ እይታ ስ ወደ ሱሳ ደግሞ ወደዛው እንሂድ በኢትዮጵያ ውስጥ ብዙ የኢንፎርሜሽን ቴክኖሎጂ ትምህርት በተለያየ ከፍተኛ የትምህርት ተቋም የመንግስትን ጨምሮ ይሰጣል እንግዲህ ግል ኮሌጆችም አሉ በዚሁ መስክ የሚሰጠው የስልጠና ጥራቱን ጠብቆ ዓለም አቀፍ ጥራቱን ጠብቆ ወቅታዊ የሆነ በቴክኖሎጂ ሳይንስ ዙሪያ ያሉ ጉዳዮችን ሸፍኖ እንዲቀጥል ምን መሆን አለበት ትላለህ እስቲ ስለዚህ በጭሩ ንገር አው አክቹዋሊ ከኢትዮጵያ የህዝብ ብዛት አንጻር አሁን ያሉን ተቋማት የከፍተኛ ትምህርት ተቋማት ምናልባት ቢያንሱን እንጂ የሚበዙብን አይደሉ እውነቱን ለመናገር እርግጥ ለብዙ ጊዜ አልነበሩንም ያን ያህል አሁን ግን በጣም በሰፊው ነው ያለው በዛ በኩል ገና ብዙም ይሰራል ብዬ ነው ማስበው እርግጥ ጥራት ጋር ስንመጣ እርግጠኛ ነኝ ሁሉም ኢንስቲትዩት ሁሉም ዩኒቨርሲቲዎች የመንግስትን በለው የግልም በለው በእውነት በጣም ብዙ ይለፋል ብዙ ይሞከራል የሚጠበቀውን ያህል ላይሆን ይችላል አንድ ነገር ግን በእርግጠኝነት የምነግርህ ተማሪዎቻችን ግን ቢ ዘቤስት ን ዘወርል ልትናቸው ትችላል በጣም ምርጥ ተማሪዎች ናቸው ያሉን በጣም የሚጓጉ በጣም ፍቅር ያላቸው ታታሪዎች ናቸው ይሄን ደግሞ በምን ፕሩፍ አድርጌ ያለው እዚህ ከመጣሁ ራሱ የተለያየ ተቋም ሂልኮ ብቻ አይደለም ሂልኮ በአት ነው ማገኘው ግን የተለያየ ተቋም ተምረው የመጡ እዚህ ሰክሰስፉሊ ስራቸውን ሲሰሩ እያየን ነው እና አሁን ያሉትም ወጣቶች እዛም ሀገርን በለው ሌላም ቦታ በለው ስትመለከት ትልቅ ተስፋ ይሰጥሃል እርግጥ ጥራቱን በሚመለከት ገና ብዙ ስራ ይቀረናል የአስተማሪ ቁጥርም ራሱ በቁጥርም በለው በኳሊቲ በለው በጥራትም በለው ገና ብዙ ብዙ ስራ ይጠብቅብናል የሪሶርስም ችግር አለብን ይኸው እንደ ግልም ተቋም እንደ መንግስትም ካይኸው ግን ይሄ ሁሉ እንግዲህ በሂደት ይመጣል ብዬ ተስፋ አደርጋለሁ በጣም ደስ ይላል በጣም ደስ ይላል ትልቁ ጥያቄ ጋር ሂድ በኢንፎርሜሽን ቴክኖሎጂ መስክ የተመራቂ ቁጥር በስቶ እናያለን እና ስራውና የተመራቂ ቁጥር አለመመጣጠን ሊመጣ ይችላል ብዬ ፈራለሁ ስለዚህ ይሄ ደግሞ ከሆነስ ይህንን መሰረታዊ ችግርን የመቅረፍ ይቻላል ተመራቂው በስቶ ስራው ከሌለ ስለዚህ ይህንን እንዴት ታይዋለ ይሄ በጣም ክሪቲካል ጥያቄ ነው በጣም ወሳኝ ጥያቄ ነው ምክንያቱም አሁን የምናውራው ስለ ሰፕላዩ ነው እናቀርባለን እሺ እናቀርባለን ጥሩ ተማሪ እናምርታለን ግን ስራ የማያገኝ ከሆነ ዋጋ የለው እና በዲማንዱ በኩል በቀጣሪው በኩል በአጠቃላይ በኢኮኖሚ በኩል ከፍተኛ የሆነ እንቅስቃሴ መደረግ ይኖርበታል የተቀናጀ እንቅስቃሴ መደረግ ይኖርበታል ብዬ አስባለሁ እርግጠኛ ለኝ አሁን ያለው ምናልባት የተሻለ የኢኮኖሚ እንቅስቃሴ ለአይቲዩም ሴክተር በተወሰነ መልኩ ረድቷል ብዬ አስባለሁ ግን ገና ብዙ ይቀረዋል ለምሳሌ በገቨርንመንት ከሄድን በጣም ላንድ ማር የሆኑ ስራዎች ተሰርተዋል አሴም ታይም ግን ለምሳሌ ኢገቨርናንስን በሚመለከት ብዙ ፑሽ ማድረግ ያለብን ይመስለኛል አሁን አይቲ እንግዲህ በየሴክተሩ በየዘርፉ ነው የሚገባው እንደምታየው ና ያ ሁሉ የተማርን ሰው የሚፈልግ ነው ስለዚህ ያንን በጣም ፑሽ ማድረግ አለብን ያን ፑሽ የምናደርገው የግድ ተማሪዎቻችን እንዲቀጠሉ ብለን አይደለም ምክንያቱም አይቲዩ ከአይቲዩ የምንጠቀመው ነገር አለ ወይም አገሪቷ አትጠቀማለች ብለን ስለምናስብ ነው ቢሮክራሲውን ይቀንስልናል ቢዝነሱን ያቀላጥፍልናል ብለን ስለምናስብ ነው እና በዛ በኩል ብዙ ስራ መሰራት አለበት ግን የሎካል ወይም ደግሞ የኢትዮጵያን ማርኬት ብቻ አይደለም ማየት ያለብን የውጭኑ ማየት እንችላለን በተለይ በአይቲ ደግሞ እድለኛዎች ነን እኛ ምክንያቱም በጣም ብዙ ወጣቶች አሉ ብዙ ወጣቶች አይቲ እየተማሩልን ነው ስለዚህ አውትሶርሲንግ ማሰመጫ ልክ አሁን ህንዶቹ እንደሚያደርጉት ይሄን ነገር በነገራችን ላይ ከዛሬ 15 ዓመት ጀምሮ ስናውራው የነበረ ነገር ነው ቱሳ ሚክስተን ተጀምረዋል ግን ከዚህ በላይ መድረስ ነበረብን አስባለሁ የአሜሪካን ካምፓኒዎችን የዩሮፒያን ካምፓኒዎችን መሳብ የሚያስችል የሰው አቅም አለን የወጣቶቻችን አቅም ከህንዶቹ የሚበልጥ እንጂ የሚያንስ አይደለም ብዬ ነው ማስበው እኔ አሁን ህንዶች አሉ የሚሰሩ ከራሲ ወጣቶች ጋር ሳወዳደራቸው እውነቴን ነው ምልህ ምንም የሚበውልን ነገር የለም ስለዚህ የሚያስፈልገውን የፖሊሲ በለው የኢንፍራስትራክቸር ኢሹ ሶልቭ ካደረግ ነው ካቃልል ነው አውትሶርሲንግ ታርጌት የማናደርግበት ምንም ምክንያት የለም አሁን በዛ ሴክተር እንግዲህ የቴሌኮሚኒኬሽን ኢሹ አለ የኢንፍራስትራክቸር ኢሹ አለ ሞባይል አፕሊኬሽን ዲቨሎፕን ማድረግ ከፈለግን በዛ ጉዳይ ብዙ መስራት ያለበት ነገር አለ እና እዚህ ላይ ከመንግስት ብዙ ይጠበቃል ብዬ አስባለሁ ከኛ ብቻ ሳይሆን ከመንግስትም ብዙ ገዛ መኖር አለበት ብዬ አስባለሁ ያንም ማቀናጀት ከቻልን ሎካል ማርኬቱን ብቻ አይደለም ለዓለም አቀፍ ገበያ መትረፍ የሚያስችል ብቃትም ቁጥርም አለን ብያስባለሁ በጣም በጣም ትልቅ ነጥብ ነው ያነሳው እንግዲህ ስለ ትምህርት ስለ አንዳንድ ነገሮች ተጫወተናል ደግሞ በተጨማሪም ደግሞ ፒኤችዲህንም ጨምሮ እዚህም በአሜሪካ ነገር የሰራው ስራ እንግዲህ የሳይበር ሴኪሪቲ ፕሮፌሽናል ኤክስፐርት መሆንህን በእንግዲህ እድል በመጠቀም እስቲ ስለ ሳይበር ሴኪሪቲ እናውራ መቼም የሳይበር ዘርፍ ምን ያህል ግዙፍ እንደሆነ አንዳንድ እውነታ መረጃዎችን መጥቀስ አይኖርብን አይቀርም ምን ያህል ግዙፍ ነው ሳይበር ሴኪሪቲ በመላው አለም በየአመቱ አምስት መቶ ቢሊዮን ላር ያህል ኪሳራ ወይም ስርቆት ከሳይበር ክራይም ጋር በተያያዘ ይደርሳል በአሜሪካን ሀገር ብቻ ባለፉት ስድስት ዓመታት ሳይበር አታክ በ6ድት 8 ፐርሰንት ያህል ጨምሯል ለምሳሌ ያክል የአሜሪካ የመከላከያ ሚኒስትር ስር የሚገኝ አንድ ብራንች አለ የመንግስት የሚሊተሪ ብራንች ዩኤስ ኔቪ ወይም ባህር ኃይል የሚባለው ማለት ነው በየሰዓቱ 110 ሺህ ያህል ሳይበር አታክ ይደርስበታል በየሰከንዱ 30 ያህል መሆኑ ነው እንግዲህ እንዲሁም በዚህ ባሳለፍ ነው በ2015 አጋማሽ ላይ ወይ መጨረሻ አካባቢ ላይ ኦፒኤም የተሰኘ የአሜሪካ መንግስት ፌዴራል ተቋም ወይም ኦፊስ ኦፍ ፐርሶናል ማኔጅመንት ከ5 ሚሊየን በላይ ሰዎችን ለጥቃት የዳረገ የፐርሶናል አይደንቲቲ ቴፍት ሰለባ ሆኗል በጣም በጣም ትልቅ አደጋ በየአመቱ በ ሺዎች የሚቆጠሩ ሳይበር አታክ ሙከራዎች የኒኩሌር ፓወር ፕላንቶች ላይ የፓወር ግሪድ ሲስተሞች ላይ የትራንስፖርት መገናኛ ተቋሞች ላይ የጠፈር ምርምር ናሳን ጨምሮ በጣም ብዙ ሙከራዎች ይደርሳሉ እንግዲህ የአሜሪካ መንግስት ይህንን ለመቋቋም ከፍተኛ ጥረት ያደርጋል ከ2015 እስከ 2020 ባለው ጊዜ ውስጥ የሚገመተው ወጪ ሳይበር ሴኪሪቲን እንኳን ማኔጅ ለማድረግ 65 ቢሊዮን የአሜሪካን ዶላር ነው አሜሪካን ሀገር ብቻ የምታወጣው ገንዘብ ለሳይበር ሴኪሪቲ ማለት ነው እንግዲህ ዝቅ ብሎም በግለሰብ ደረጃ በብዙ ብዙ መቶሺ የሚቆጠሩ ሰዎች የሳይበር አታክ ሰለባዎች ናቸው ክሬዲት ካርድ ኢንፎርሜሽን ናቸው እዚህ ሀገር ሶሻል ሴኪሪቲ ኢንፎርሜሽን ናቸው የግሪን ካርድ ኢንፎርሜሽናቸው ፓስፖርት ነንበራቸው የተሰረቀ እንዲሁም በብላክ ማርኬት ብላክ ሳይት የምንላቸው ኢሌጋል ዌብሳይቶች ላይ በጨረታ ሁሉ ይሸጣል ክሬዲት ካርድ የሰው ተሰርቆ የስንትና ስንት ሺህ ባላንስ ያለው በስንት በአራት በአምስት ዶላር እየተጫረቱ ሰዎች የሚገዙበት ሁሉ ሁኔታ ያለበት ከፍተኛ ወንጀል እንግዲህ ዶክተር አህመድ ይሄን በሙሉ ታቃለ ለተመልካቾች ለመንገር ያህል ነው ስለዚህ እስቲ ዶክተር አህመድ እንደዚህ ግዙፍ የሆነ ሳይበር ሴኩሪቲ ምንድን ነው ለምንስ በአይቲ መስክ ውስጥ እጅግ በጣም ወሳኝ የሆነ ዘርፍ ሆነ እስቲ ያጫወትን ባጭሩ ወደ ጥያቄው ከመሄደ በፊት እንደው ያነሳቸው ፖይንቶች በጣም ደስ የሚሉ ናቸው እና አንድ ሁለት ነገር ሊጨምርል አንደኛ እኔ ራሴ ክሬድት ካርድ የንተሰርቅ ያለው ከዚ በፊት ታርጌት እንዳጋጣሚ ሊገዛ ቢግ እንትን ነበርና ተሰርቅ ያለው ከዚህ በፊት የዛሬ አመት አካባቢ ሁለተኛ መጨመር አንድ ስታቲስቲክስ በአመት በ2014 317 ሚሊዮን ቫይረስ እና ማልዌር የምንላቸው አጠቃላይ የቫይረስ እና የቫይረስ ዘሮች ማለት ነው በአንድ አመት 31 ሚሊዮን የማልዌር ዘሮች ናቸው የተጻፉት የተለቀቁት ይሄ የሲማንቴክ የሚባል ካምፓኒ ስታቲስቲክስ ነው ምናልባት ሶስተኛ ነገር የሚጨምርልህ እንደዚህ ሰዎች ኳንቲፋይ ማድረግ ይችለዋል አደጋቸውን የደረሰባቸውን እኛ ደግሞ ማድረግም አንችልም ምን ያህል እንደተዘረፍን ማናቀም ምን ያህል እየተጠቃ እንደሆን ማናቀም ይሄ ደግሞ የባሰ ችግር ነው ብየ ነው ማስበው እና ወይ ወደ ጥያቄው ስንመለስ ሳይበር ሴኩሪቲ ትልቅ ኤሪያ እየሆነ የመጣ ነገር ነው ምክንያቱም ሳይበር ሴኩሪቲ ዛሬ በተለይ አንዳንድ ሴክተሮች ላይ ወደ አይቲው ባትገባ ያለሃል በቂ የሳይበር ሴኩሪቲ ኢንፍራስትራክቸር ካላስቀመጥክ ምክንያቱም ባደእንትንህን ዲጂታል ወይም ደግሞ የመረጃ ንብረቶችህን እንዲሁ ዝም ብለ ፀሀይ እንዲሞቅ እያሰጣ ነው ምንም ኮንትሮል ሳይኖር ማለት ነው ምክንያቱም ዛሬ በዚህ በኢንተርኔት ኤጅ የሳይበር አታክ ድንበር የለውም ኢትዮጵያዊ ከሆንክ ለአንተ የሚመጣው ሌባ ከኢትዮጵያ ብቻ አይደለም ኢንተርናሽናሊ ከየትም ኮርነር ሊሆን ይችላል ከአሜሪካ ሊሆን ይችላል ከራሽያ ሊሆን ይችላል ከቻይና ሊሆን ይችላል ከብረዚል ሊሆን ይችላል ስለዚህ ድንበር የሌለው ስርቆሽ ስለሆነ አንዳንድ ቦታ እንዳልኩ ለምሳሌ እንደ ባንኪንግ ሴክተር እንደ ለምሳሌ ጎቨርንመንትም ብንወስ እንደ ኢንላንድ ሬቬኒው የሀገር ውስጥ ገቢ ለምሳሌ ትልቅ ገንዘብ የሚያንቀሳቅስ ብዙ ኢንፎርሜሽን ያለው መስሪያ ቤት አይነት የኢንፎርሜሽን ሴኩሪቲ ኢንፍራስትራክቸሩን አስቀድሞ ካላሰበ በስተቀር ወደ አይቲ መግባት እንደው መታሰብም የለበትም ወይም ከታሰበ ደግሞ በተቻለ መጠን ሎካሊ ኮንፋይንድ የሆነ ሲስተም መሆን አለበት እንደዛም ሆኖ ግን ዛሬ የምናወራው አታክ ከውጭ ብቻ አይደለም አንዳንዴ ስንለያየው የውጭና የውስጥ እንለዋለን ኢንተርናል እንደ ኤክስተርናል የሚገርም የኢንተርናሉ ይበልጣል ኢንተርናሉ ማለት የራሳችን ስታፎች ሊሆኑ ይችላሉ እየተመሳጠሩ ከሌላ ከውጭ ካለ አካል ጋብሮ ሊሰሩ ይችላሉ እና ኢንተርናሉም ቢሆን አስቸጋሪ ነው አሜሪካ ውስጥ የተጠናው ጥናት የሚያሳየው ኢንተርናል አታኩ እንደውም ሞር ዴንጀረስ ነው የሚሆነው ስለዚህ እነዚህ እነዚህ ነገሮች ባሉበት ሳይበር ሴኩሪቲ ግዴታ የሚሆንባቸው ሴክተሮች አሉ እሱ ከሌለ አይቲዩ ምኖር የለበት የምንልበት ሴክተር ሁሉ አለ ማለት ነው እና ሳይበር ሴኩሪቲ እንግዲህ በዚህ ደረጃ ነው የምንገልጸው በጣም ደስ ይላል በግለሰብ ደረጃ ይሁን በድርጅት እንዲሁም በመንግስት ተቋማት እንኳን አኳያ ቅድም እንዳልከው ከኢንተርኔት ጋር ከተያያዝንባት ሰከንድ ጀምሮ ሁላችንም ለዚህ የሳይበር አታክ ወይም ደግሞ የሳይበር ወንጀል የተጋለጥንን አደለም ስለዚህ ሳይበር አታክ ምንድን ነው ስ አይነቶቹን በአጭሩ ምን ምን አይነት ጥቃቶች አሉ ሳይበር አታክ ምንድን ነው ይሄስ ጥቃት በግለሰብ በተቋማት ወይም በመንግስት ላይ ሊደርስ የሚችለው እንዴት ነው እንግዲህ የሚያመጣው ሳደጋ የተወሰነውን ጠቅሰው ሳይበር አታክ እንግዲህ የቅድም ያልኩትን የመረጃ አሴቶቻችንን ታርጌት ያደረገ እንትን ነው አታክ ነው እና የመረጃ አሴት የምንላቸው ከዳታዎቻችን ይጀምራሉ ዳታዎቻችን አሉ ሰርቨሮቻችን አሉ ኮምፒውተሮቻችን ራሳቸው አሉ ወይም የኮሚኒኬሽን ኢንፍራስትራክቸሮቻችን አሉ ዛሬ እንደውም ከዛ አልፈው ለምሳሌ የፓወር ኢንፍራስትራክቸራችንም ሁሉ ሊሆን ይችላል የውሃ ኢንፍራስትራክቸራችንም ሊሆን ይችላል እነዚህን ሁሉ ያካትታል የዛሬው እንትን ስለዚህ አታኮቹ እንዴት ነው የሚገቡት ብዙ ጊዜ እንግዲህ በዚህ በኢንተርኔት ኮኔክትድ ከሆን በአብዛኛው ካልሆን ደግሞ በተለያየ መልኩም ሊሆን ይችላል በኢንተርኔት ኮኔክትድ ከሆንን ብዙ ጊዜ አታክ የሚመጣበት ምክንያት ራሳቸው ሲስተሞቻችን መጀመሪያውኑ የራሳቸው የውስጥ ድክመት ስላለባቸው ነው ብዙ ጊዜ ምን እንላለን ሶስት ነገሮች መኖር አለባቸው አታክ እንዲኖር አንደኛ ቫሊዩ የምንሰጠው ዋጋ የምንሰጠው አሴት መኖር አለበት ያ የለ አህያም የለኝ ከዚህ ባልጣላ ስለዚህ አንደኛው አሴቶቻችን ምንድን ናቸው የሚለው ነው ምን እንደ ግለሰብም ካሰብከው እንደ መንግስትም ካሰብከው እንደ ቢዝነስም ካሰብከው ሁለተኛ አሴቶችን የሚጠብቁት ሲስተሞች ዊክነሳቸው ምንድን ነው የሚገርምህ በየቀኑ ነው ዊክነስ ዲስከቨር የሚደረገው አንዳንድ ጊዜ በቀን ውስጥ በሺ የሚቆጠሩ ዊክነሶች ዲስከቨር ይደረጋሉ በሺ የሚቆጠሩ እርግጥ ዲስቲንክት የሆኑት ዊክነሶች ትንሽ ሊሆኑ ይችላሉ ግን እነዛ ዊክነሶች በየአፕሊኬሽኑ በየሰርቨሩ በየኦፕሬቲንግ ሲስተሙ ስለሚገኙ እነዛ ሁሉ ስትቆጥራቸው አንዳንድ ጊዜ በሺ የሚቆጠሩ ዊክነስስ በሲስተሞቻችን ውስጥ ለምሳሌ አሁን እኔ መሰራበት መስሪያ ቤት እዚህ አሜሪካ ውስጥ በየሳምንቱ ነው ዊኮሊት ቨልነራብሊቲ አሴስመንት እንለዋለን የድክመታችንን እየፈለገ የሚያገኝ ሲስተም ረን እናደርጋል እስካ በየሳምንቱ በየሳምንቱ በመቶዎች በሺዎች አንዳንዴ የሚቆጠሩ ነገር ነው የምናገኘው ስለዚህ ሁለተኛው ቅድም እንዳልኩ ድክመቶቻችን ሶስተኛው አታክ ነው አታኩ ከውጭ የሚመጣ ነው ከውጭ የሚመጣ ስልህ እነዛን ዊክነሶች ወይም እነዛን ድክመቶች ተጠቅሞ አታክ ሊያደረግን የሚመጣው ሀክርስ በለው ገቨርንመንት ኤስፒዮናዥ በለው ሌላ ቴሮሪዝም በለው ሀክቲቪዝም በለው ይሄ ሁሉ እንግዲህ የአንተን አሴቶች አታክ ለማድረግ የሚመጡ ናቸው ምን ያደረጉታል አሴትህን ብዙ ነገር ሊያደጉ ይችላሉ ገንዘብህን ሊዘርፉ ይችላሉ ከባንክ ኮምፕሊትሊ ስምህን ሊያጠፉ ይችላሉ የመሬት ባለቤትነትህን ታይትል ሊያበላሹት ይችላሉ አይደለም ወደ ግለሰብ ስንመጣ ደግሞ ፕራይቬሲን አታክ ሊያደጉ ይችላሉ ለምሳሌ ሞባይላችን ውስጥ አሁን ብዙ ኢንፎርሜሽን እናስቀምጣለን አንዳንዶቻችን አንዳንዶቹ ምናልባት ፕራይቬት ናቸው ወይም ሴንሲቲቭ ናቸው እነዛን ሊወስዱብን ይችላሉ በቀላሉ ዛሬ ኢንተርኔት ላይ ኮኔክትድ በሆንክ በሀያ ደቂቃ ውስጥ ኦረዲ ሳምበዲ አንተ ጋር ደርሶ እያየህ ነው ይሄ የዛሬ ስንት አመት የተሰራ ስታሲክስ ነው በሀያ ደቂቃ ውስጥ ዲ ሳምብዲ አንተ ጋርቂ ማለት ነው ሮቦትም ሊሆን ይችላል ራችን ላይ ጀስት በየቦታው የሚበትኑ ተለለም ኦረዲ ፖክ እንትን እያደረገ ነው እየመረመረህ ነው እና ኢንትረስቲ ነገር ካገኘ ቆያል አንተ ጋር ማለት ነው ዲስጋይ ጥሩ ጥሩ ኢንፎርሜሽን ያለው ስለዚህ ይሆነ ነገር ማድረግ ይችላል ሌላም ሊያደርጉ ይችላሉ ለምሳሌ ኢምፖርታንት የሆነ ዶኩመንትን መውሰድ እንኳን ባይፈልጉ በኢንክሪፕሽን ይቆልፉታል ይቆልፉትና ለክፈስት ለመክፈስት ግን የምትፈልገው ዶኩመንት ነው ከዛክ ገንዘብ ከፈለ ነው ይባላል ገንዘብ በስተቀር እንትና እንደም ይለዋል ይለዋል ከዛ ገንዘብ ትከፍላለህ ማለት ነው ስለዚህ በዚህም በለው በዛ ብዙ ጊዜ አላማቸው ገንዘብ ነው አንዳንድ ጊዜ ደግሞ ጀስት እውቅና ማግኘት ይፈልጋሉ አንዳንዴ ፖለቲካል ሞቲቬትድ የሆኑ እንትኖችም አሉ አክቲቪስት ነው በዚህ በጣም የታወቁት እንዲሁም አና አነመስ የሚባሉት ናቸው አለ ግት እነሱና የስኖደንምዊኪሊክም አለ ብዙ ታሪክ አለው ስለዚህ እነዚህ ሁሉ ናቸው ብዙ መዘዝ የሚያመጡ በጣም በጣም ይገርማል እንግዲህ ይሄ ነገር በጣም ትልቅ ነገር ነው ሳይበር በጣም ግዙፍ የሆነ በአይቲ ውስጥ ያለ ሴክተር ወይም ዘርፍ ነው ስለዚህ እስቲ ወደ ትምህርቱና ወደ ፕሮፌሽኖቹ በጭሩ እንጫወት እና በዚህ በአሜሪካ ና በሌሎች በርካታ ሀገራት በሳይበር ሴኪሪቲ ዙሪያ በከፍተኛ ደረጃ ትምህርት ይሰጣል ከፒኤችዲ ዲግሪ አንስቶ የአንተም እንግዲህ ሴኪሪቲ ጋር በተያዘ ነው ፒኤችዲ እና ከፒኤችዲ አንስቶ እስከ መጀመሪያ ዲግሪ ድረስ በጣም ብዙ ትምህርቶች ይሰጣሉ በስራ ደረጃም ብዙ ፕሮፌሽናል ስራዎች አሉ በተዘርዝረውም ማያልቁ እዚህ የአሜሪካ ነገር የሰራውን ስራ ታይትሉን ቅድም እንደተናገርኩት ሙያ ሙያዎች አሉ እና በጣም ሙያው እንዲሁም በአደጉት ሀገራት ተፈላጊ ና ጥሩ ገንዘብ የሚያስከፍልም ሙያ ነው እስኪ ስለ በዚሁ ዙሪያ ላይ በሳይበር ሴኪሪቲ ፊልድ ምን ምን አይነት ትምህርቶች እንዳሉ ለተመልካቾቻችን ትምህርት ግንዛቤ ና ምን አይነት ስራዎችም እንዳሉ በጭሩ አጫወትል ጥሩ በጣም ይገርም ነው እኔ ስሰራ ፒችዴን በኮምፒውተር ኔትወርክ ሴኪሪቲ የዛሬ ሀያ ዓመት አካባቢ ነው የዛሬ ሀ ዓመት ሰለሞን እ ምንስስራ እንደነበር አላቀ ሀ ዓመት ኢማጅን ገና ገና መጀመሩ ነበር ሳይንሱ እኔ ኦልሞስት ለአንድ ለአስራ ምናምን አመት እዛ ዩኒቨርሲቲ ሳስተምር ሂልኮን ቢዮልድ ሳደርግ ትቸዋለሁ ይህን ኤሪያ አሁን ተመልሼ ልመጣ ስሞክር የዛሬ አምስት ዓመት አካባቢ የአርኪኦሎጂ ቁፈራን የሆነ ብዙ ነገር ተቀይሯል ኮምፕሊት ተቀይሯል በቃ እና ዛሬ በተለይ አሜሪካ ውስጥ እርግጠኛ ነኝ ምናልባት ከአለም ላይ ከአለም እንደ አሜሪካ በዚህ በሴኪሪቲ ኤሪያ በጣም እንደዚህ ነግሶ የወጣ ሀገር ያለ አይመስለኝም በጣም በሚገርም ሁኔታ ራሱ የኮምፒውተር ሴኪሪቲ ፊልድ ከኮምፒውተር ሳይንሱ ብቻውን ራሱ የበለጠ ነው እስኪመስልህ ድረስ አድጓል እና በጣም ብዙ ኤሪያዎች አሉ ለምሳሌ እንደ ቅድም የጠቀስከው የሴኪሪቲ ኢንጂነሪንግ ስራ የኢንፍራስትራክቸር ወይም ፔሪሜትር ሴኪሪቲን የመጠበቅ ኢምፖርታንት ስራ ሆኖ ተገኝቷል የኢንሲደንስ ሬስፖንስ አለ ኢንሲደንስ ሲያጋጥም አሁን ኢንሲደንስ ያጋጥም አይባልም በየቀኑ ነው የሚያጋጥም በቀን ስንት ጊዜ ነው የሚያጋጥመኝ ነው እንደው እና ስለዚህ ኢንሲደንስ ሬስፖንስ ራሱ የቻለ አንድ ትልቅ ኤሪያ የሆነ የመጣ ኤሪያ ነው የዲጂታል ፎረንሲክስ ልክ አሁን ፎረንሲክስ ብለን በፖሊስ እንደምናየወንጀል ሲፈጸም እንደምናየው ዲጂታል ፎረንሲክስ ሂጅ ኤሪያ ነው ከእሱ ጋር ተያይዞ የማልዌር ኢንጂነሪንግ የምንለው ነገር አለ ማልዌሩን ካፕቸር አድርገን ወይ ሜሞሪ ላይ እናገኘዋለን ወይ ዲስክ ጋር እናገኘዋለን ካፕቸር አድርገን ሪኢንጂነር አድርገ ነው ወደ አሴምብሊ ላንጉጅ ቀይረ ነው መርምረን ምንድን ነው ጸባዩ እንዴት ነው ፕሮፓጌት የሚያደርገው ምንድን አታክ የሚያደርገው ይሄ ማልዌር ኢንጂነሪንግ ይባላል በጣም ሰፊ ኤሪያ ነው አሁን እዚህ በጣም ይሰራበታል አናሊስስ አለ ደግሞ ምክንያቱም አንድ አታክ ሲመጣ ኢንሲደንቱ በአብዛኛው ፎከስ የሚያደርገው መከላከሉ እና ማስወገዱ ላይ ነው ይሄ ግን አናሊሲስ ሰርቶ ዲፕ መሄድ ይፈልጋል ደግሞ አንዳንድ ጊዜ እና ይሄ ደግሞ የሴኪሪቲ አናሊሲስ ስራ ነው ከዛ በተጨማሪ ግን የኮምፕላያንስ ሳይድ ደግሞ አለ የኦዲተር ሳይድ አለ ምክንያቱም አሁን ባንኮችን ብንወስድ ብዙ ኦርጋናይዜሽን ብንወስድ ኮምፕሊያንት መሆን አለባቸው የሆነ ሬስፔክት ሊያደርጉት የሚገባ ህግ እና ሬጉሌሽን አለ እነዛን ደግሞ መቆጣጠር ያስፈልጋል እነዛን ማስፈጸም እነዛን መቆጣጠር የፖለቲክ ስራ አለ በዛ ኤሪያ ደግሞ እንደዚሁ በጣም ብዙ ሰፋ ያሉ ስራዎች አሉ እና ሪሊ የሳይበር ሴኩሪቲ ኤሪያ አሁን በጣም ሰፍተዋል አንድ ሰው ይህን ሁሉ ሊሸፍነው የሚችለው ነገር አለም በቀላሉ የተለያዩ አይነት ሰዎች የሚያስፈልጉበት ኤሪያ እየሆነ መጥቷል በጣም ደስ ይላል በጣም እንግዲህ ግሩም ነው የመጀመሪያው ክፍል ጨዋታችን እዚህ ጋር እንቋጫለን በሚቀጥለው ሳምንት ደግሞ በዚሁ በሳይበር አታክ ና በሳይበር ሴኪሪቲ ዙሪያ የመከላከልን ግንዛቤ ከማስጨበቅ እንዴት እንደምንከላከል የተወሰነውን ጠቅሰናል ግን በሰፊው ደግሞ አዌርነስ ወይ ደግሞ ግንዛቤ የምንለውን አንስተን የራሳችንን ተቋሞቻችንን እንዴት መጠበቅ እንዳለብን ደግሞ እንጫወታለን በክፍል ሁለት በተጨማሪም የሳይበር ሴኪሪቲ ወቅታዊና እንግዲህ የወደፊት ገጽታ ከኢትዮጵያ ሁኔታ ጋር ደግሞ እያዛመን ምንጫታ ዋናው ደሞ ደግሞ የራሳችንን ሀገር ሁኔታ መቃኘቱ ነው እንግዲህ የዛሬውን ፕሮግራም ከማጠቃላ በፊት የሳምንቱን ጥያቄ እነሆ ጥያቄው ከሚከተሉት ውስጥ በመጀመሪያ የተፈጠረው የኢንተርኔት ብራውዘር ወይም ድረ ገጽ መመልከቻ ቴክኖሎጂ የቱ ነው ፋርፋክስ ኢንተርኔት ኤክስፕሎረር ክሮም ሳፋሪ የዛሬው ሽልማት ለመጀመሪያዎቹ አምስት ሰዎች የሚሰጥ ሲሆን በ8862 ትክክለኛው መልስ ለሚሰጡ ሰዎች ለእያንዳንዳቸው የ100 ብር የሞባይል ካርድ ይሆናል ለሁላችሁም መልካም እድል ተመልካቾቻችን የዛሬው መጀመሪያው ክፍል ፕሮግራም ከዶክተር አህመድ ጋር ያደረግኩት ጫዋታ ይህን ይመስል ነበረ ሳምንት በክፍል ሁለት በተመሳሳይ ፕሮግራም ነው ጠብቃችሁ አስተያየቶቻችሁ እንደተለመደው ብጽፉልኝ ይደርሰኛል በኢሜይል በፌስቡክ በትዊተር በተለያየ መንገድ ብጽፉን ይደርሰኛል በተለይ በፌስቡክ ላይ ነው በጣም አክቲቭ ነኝ ፔጅን ላይክ ብታደረጉ እዛ ላይ የምጽፈውን ነገር በቀላሉ በኒውስ ፊዳችሁ ላይ ማየት ትችላላችሁ ስለዚህ በእንደዚህ ከኔጋ መገናኘት ትችላላችሁ ሳምንት በዚሁ ፕሮግራም በክፍል ሁለት እስከማገኛችሁ ቸርሰምቱ ሰላም ጤና ስጥልኝ ተመልካቾቻችን ሰለሞን ሙልጌታ ካሳ ነኝ ሳምንታዊ ቴክቶክ ዊስ ሰሎሞን በኢቢስ የዛሬው ፕሮግራም ባለፈው ሳምንት የቀጠለ የክፍል ሁለት ፕሮግራም ነው የሚሆነው ትዚላችሁ እንደሆነ ከዶክተር አህመድ ጋር በጣም መልካም የሆኑ ጨዋታዎችን ባለፈው ሳምንት ተጫውተናል ስለ ራሱ ስለ ትምህርቱ ስለ ስራው እንዲሁም ደግሞ የሂልኮ የግል የኮምፒውተር ተቋም መስራች እንደመሆኑ ስለ እሱ ማጫውተናል ከዚ ጋር ማያይዘን ደግሞ ኢትዮጵያ ውስጥ ስላለው የትምህርት ሁኔታ በቴክኖሎጂ ዙሪያ በሳይንስ ዙሪያ ተጫውተናል እንግዲህ ዛሬም ይህንኑ ጫወታ ነው የምንጫወተው ስለ ሳይበር ሴኪሪቲም ደግሞ ተጫወተናል ምክንያቱም ዋና ሙያውም እዚህም ሀገር በዚህ ሙያ ላይ በጣም በከፍተኛ ስራ ኃላፊነት ስለ ስለሰራ እሱ ትልቅ ቶፒክ ነው ብዬ ስለማስብ ብዙዎቻችሁም ደግሞ ብዙ ጊዜ ይህን ቶፒክ ደጋግሜ እንዳወራ ስለምትጠይቁኝ ይህንኑ ጫወታ ሳምንት ጀምረን ነበር ዛሬ ደግሞ ጨዋታችን በመቀጠል በዚሁ በሳይበር ሴኪሪቲ ዙሪያ ጥቃቱ እንዴት መከላከል እንደምንችል እንዴት ግንዛቤ ሁሌ መጨበጥ እንደምንችል በተጨማሪም ከኢትዮጵያ ሁኔታ ጋር ደግሞ ያለውን ነገር እያዋዛን እያዛምድን በሰፊው እንጫወታለን በፕሮግራም መጨረሻ ላይ ደግሞ ሳምንት ለጠየቁት ጥያቄ ምላሹንም አሳውቃችኋለሁ ከዝግጅቱ ጋራ መልካም ቆይታ ዶክተር አህመድ እንግዲህ በድጋሚ እንኳን እንደና መጣላለሁኝ ባለፈው የተለያዩ ነገሮችን ስንጫወት ነበረ በጣም ብዙ ነገሮችን ያጫውተናል አስተምረህናል ዛሬም ከዚያውን ቀጥላለን ሳምንት ስለ ጥቃቱ ምን ማለት እንደሆነ የሚያመጣው መዘዝ ነበረ የተጫወት ነው ዛሬ ደግሞ እስቲ ይሄን ነገር እንዴት ነው መከላከል እንደምንችለው እንዴት ነው አዌር መሆን የምንችለው ኢሜይል አታችመንት የውሸት ከመክፈት በፌስቡክ ላይ የማይሆን አፕ ሎድ አርጎ የፌስቡክ አካውንታችን በሙሉ ሀክ ከመደረግ ከግለሰብ ነው እንኳን ባነሰው ወደ ድርጅትና ወደ መንግስት ደግሞ አንተም ትጨምርበታለ ከእሱ ተነስተን እንዴት ነው በጣም ጠንቃቃና በጣም በዚህ ነገር ላይ ንቁ መሆን ያለብን የሚለው እንድንጫው ስለፈለግኩ ነው ስለዚህ ሳይበር መከላከል ግንዛቤ ስ በአጭሩ ለተመልካቾቻችን አጫውትልን ግለሰቦች የመንግስት ተቋማት የግል ተቋማት ከዚህ ነገር ራሳቸው እንዴት መጠበቅ እንደሚችሉ ስ በእውነቱ ይሄ በጣም ሰፊ ቶፒክ ነው በጣም ሰፋ ለ ጊዜ የሚፈልግ ነው በአጭር እንደዚህ ብዙ መናገር ከባድ ነው ኢንዲቪል ያልከው በግል ላሉ በእውነት የአንተ ፕሮግራም ከዚህ በፊት ስረን ያረከውን ናቸው ነበር በጣም ጥሩ ምክሮች እዛ ላይ በደንብ ይገኛሉ ብዬ አስባለሁ ለመድገም ያህል በእጃችን ላይ ያለው ሞባይል ከፍተኛ ጥንቃቄ የሚፈልግ ነገር ነው ውስጡ ያለው ያለው ነገር ያስቀመጥ ናቸው በለው ቪዲዮም በለው ፎቶም በለው ዋቴቨር ሴንስቲቭ ናቸው ብለን ካሰብን ጥንቃቄ መውሰድ አለብን አይ ያስቀመጥኳቸው ዲጂታል ኢንፎርሜሽኖች እዚህ ውስጥ ያሉት አሴቶቼ ብዙም ጠቃሚ አይደሉም ካልክ እንደፈለግ መሆን እንደ እንደሱ ካልክ ግን ኢሜይልም ስትከፍት ጥንቃቄ ማድረግ አለብህ ዌብም እንደፈለግ ብራው ስታደረግ ኢንተርኔትም ጥንቃቄ ማድረግ አለብህ በተለይ በተለይ በጣም ብዙ ሰው ግድ የሌለው አፕ ሰዎች እንደፈለጉ ይጭናሉ ሞባይላቸው ላይ ይሄ በጣም ንጀረስ ነገር ነው እኔ ሞባይል ላይ ብዙ አፕ አታገኝም ምናልባት አንድ ታገኘ ሆና ምክንያቱም ከጉግል እሱም ከሴኪሪቲ ጋር የተገናኘ አንድ አፕ ብቻ ታገኝ ሆናል አታገኝም ምክንያቱም ማን እንደሚጽፈው መናቅም አፑን ስለዚህ አንዳንድ ጊዜ የሚጽፈው ማንም ይሁን አንዳንዴ ከገባም በኋላ ብዙ ችግር ያመጣል ስለዚህ በኢንዲቪዥዋል ደረጃ በጣም ከፍተኛ ጥንቃቄ ማድረግ አለብን በራሳችን አሴት ባላቸው ኮምፒውተርን ብለው ሞባይል ስንጠቀም እንደ ድርጅት ካየኸው አንድ ድርጅት መጀመሪያውኑ ፖሊሲ ያስፈልገዋል የኢንፎርሜሽን ሴኪሪቲ ፖሊሲ ግዴታ ነው አይቲን የሚጠቀም ከሆነ ከአሁን በኋላ ምንተኛበት ወይም ደሞ ምንደክምበት ምክንያት የለም ምክንያቱም እንደ አገርም እንደ ካምፓኒም ትንሽ ልንሆን እንችላለን ነገር ግን ማንም ከየትም መጠ አታክ ይችላል ስለዚህ ተጋላጭነታችን አለም አቀፍ ስለሆነ ከፍተኛ ጥንቃቄ ያስፈልገናል ስለዚህ ከፖሊሲ ነው የምንጀምረው ፖሊሲ ያስቀምጠን ከዛ ደግሞ የሚያስፈልጉትን የፔሪሜትር ሴኪሪቲ እንለዋለን የኤንድ ፖንት ሴኪሪቲ እንላለን የካፓሲቲ ቢውልዲንግ አለ ይህን ሁሉ ማድረግ ግዴታችን ነው የሚሆነው በተለይ ደግሞ የፋይናንሽል ኢንስቲቱሽንስ ከገንዘብ ጋር ግንኙነት ያላቸው ወይም ደግሞ ሴንሲቲቭ ከሆነ ኢንፎርሜሽን መረጃ ጋር ያላቸው ድርጅቶች በቅድሚያ ከፍተኛ ጥንቃቄ ማድረግ አለባቸው ካፓሲቲ ቢሉ ማድረግ አለባቸው ፖሊሲውን ኢንፎርስ ማድረግ ይኖርባቸዋል እንደ መንግስት ከመጣ መንግስት ከፍተኛ ሚና መጫወት አለበት አንደኛ እንደ መንግስትም ፖሊሲ ያስፈልገናል መንግስት ለራሱ የመንግስት ተቋማት የሚያስበውን ያህል እንደ ሀገር ደግሞ ሌሎችም ሊከትሏቸው የሚገቧቸውን የኮምፕሊያንስ ሬጉሌሽን በማውጣትም ሆነ ኢንተርናሽናል አለም አቀፍ የሚታወቁትን ሀገር ውስጥ አስገብቶ ኢንፎርስ በማድረግ ከፍተኛውን ሚና መጫወት ያለበት ይመስለኛል በተጨማሪ ግን ከመንግስትም ከድርጅትም ከግለሰብ በተጨማሪ ደግሞ ግለሰቦች እንደ ግራስሩት ሩት ምንሰራው ምንጫውተው መኖራል ነገር አለ ለምሳሌ ብዙ ሀገሮች እኛ ሀገር የለም መስለኝ ስካውት ያገኝም የኮምፒውተር ኢመርጀንሲ ሬስፖንስ ቲም ብዙ ሀገር ኮመን ነው ሰርት እንለዋለን አሜሪካ ውስጥ በጣም አለ አፍሪካ ውስጥም ቢያንስ አንድ 17 18 ሀገሮች አይቻለው እነሱ ነገሮች ኦን ደ ግራስ ሩት ሰዎች ዜጎች እርስ በርሳቸው እራሳቸውን የሚቋቋሙበት ወይም መረጃ የሚለዋውጡበት ሴንተር ያስፈልገናል እንደዚህ መክፈት እንደዚህ አይነት ነገሮችን እያጠናከርን መታገል መቻል አለብን ምክንያቱም የሳይበር ሴኪሪቲ ኢሹ የግለሰብም የሁላችንም ኢሹ ስለሆነ ከፍተኛ ትብብርን የሚጠይቅ ነገር ነው በጣም ደስ ይላል እንግዲህ እስቲ ወደ ኢትዮጵያ ደግሞ እናጥበበው ና የበለጠ በኢትዮጵያ ውስጥ ያለው የአይቲ እንቅስቃሴ በማድረግ ላይ ይገኛል ይሄ የምናውቀው ነገር ነው እንግዲህ ኦንላይን ባንኪንግ ሲስተሞች ኤሌክትሮኒክስ እና የሞባይል ክፍያ አሰራሮች የተጀመሩ ሲሆን በቅርቡ ደግሞ በእኔ እምነት የኢኮሜርሱ እንግዲህ ሞባይል ፔመንት ሲስተሙ ከመጣ ኢኮሜርሱም በተወሰነ ደረጃዎችም ብቅ ብቅ እያሉ ነው ግን በተጠናከረ መንገድ ይሄ እንደሚጀመር አስባል ምክንያቱም ጂፒኤስ ሲስተም አለ አሁን ሎኬሽን ቤስ ሰርቪሶች አሉ ፉድ ደሊቨር የሚያደርጉ አፖች እየተከፈቱ ነው ኢትዮጵያ ስለዚህ እንግዲህ ኦንላይን ፔመንት እና ኦንላይን ኢኮሜርስ ሲስተሞች ከዚሁ ጋር በተያያዘ ይመጣሉ ብዬ አስባሉ ነገር ግን በሳይበር ሴኪሪቲ በኢትዮጵያ ያለው ወቅት ሀይ ገጽታ ምን ይመስላል አሁን እያደገ ያለውን የአይቲ እድገት አብሮ ጎን ለጎን እየሮጠ ነው ያለው ወይስ ቅድም ጠቃቅሳል ፖሊሲ ብዙ ነገሮች እና ምን ይመስላል ኢትዮጵያ ውስጥ ያለው አንተ የምታቀው ነገር ካለ ከረንት ሲትዌሽኑ የሳይበር ሴኪሪቲ ምን ይመስላል የአይቲ መስፋፋትን ግንዛቤ ውስጥ ከቶ ደግሞ የሳይበር ሴኪሪቲ ዝግጁነቱ ከግንዛቤ አንስቶ ሰው ሀይል በኮምፒተር ሶፍትዌር ብዙ ሰው ይማር ይሆናል ምን ያህል ዩኒቨርሲቲዎች ደግሞ በሴኪሪቲ ላይ ትምህርት ዲግሪ ይሰጣሉ ሱሱን የምታውቀው ነገር ካለ ሂልኮም ደግሞ የሚያደረገው ነገር ካለ ከዚህ አንጻር አዲስ ዲግሪ የሚጀምር ከሆነ እስቲ ስለነዚህ ቁሶች መረጃዎች ምን ያህል ነው ኢትዮጵያ ውስጥ በአንተ እምነት በጣም ጥሩ ቁልፍ ነገር የተናገርከው ከአይቲዩ ጋር አብሮ እየሮጠ ነው ወይ ያልከው ነው ትክክለኛ ኢንፎርሜሽን እንዳልሰጥህ እኔ ራሴ እንግዲህ አንድ ሁለት ዓመት ሆነኝ እዚህ ለሳባቲካል አሜሪካ ከመጣው ትንሽ ራቅ ብዬ ይሆናል ግን ገምት ካልከኝ እንደው በገምት ላውራ ካልኩኝ እጠራጠራዋለሁ ምክንያቱም እዛ በነበርኩበት ጊዜ የነበረው የሳይበር ሴኪሪቲ ላይ የሚደረገው ርብርብ በቂ እንዳልነበረ ተገንዘብ ያለሁ ኢንፋክት አንዳንድ ሪሰርቾችም ለማሰራት ተሞክረዋል እና ግንዛቤው በጣም ገና ነው ግንዛቤው ያለበት ቦታ ደግሞ ቶሎ ወደ አክሽን የመሄዱ ጉዳይ ትንሽ ሲያዘግም ነው ያየሁት በካፓሲቲ ቢውሊንግ ካየኸው አሁን አላውቅም ግን በዛን ጊዜ የኢንፎርሜሽን ሴኪሪቲ ኮርሶች የሚያስተምሩ ዩኒቨርሲቲዎች አላውቅም እኛ እንደ ሂልኮ የጀምር ነው የዛሬ አምስት ዓመት አካባቢ ነው እሱም በማስተርስ ፕሮግራም አንድ ኮርስ መስጠት ጀምረን ነበር ግን አሁን በሰፊው ለመስጠት ኦልሞስት ዝግጅታችንን ጨርሰናል የኔ መመለስ ነው የሚጠበቀው በተረፈ ግን በመንግስት በኩል በተለይ አንድ የታወቀ ኢንስቲትዩት አለ ኢንሳ የሚባል ኢንሳ አንዳንድ ስራዎች እየሰራ ይመስለኛል በዚህ በሴኪሪቲ ኤሪያ እዚህም ከመጣው አንዳንድ እንቅስቃሴዎች እንሰማለሁ ኮንክሪትሊ ምን ላይ እያተኮሩ እንደሆነ አላውቅም ግን አንዳንድ እንቅስቃሴዎች እንዳላቸው እየሰማሁ ነው ሌላ ደግሞ የኢትዮጵያ የመንግስት ተቋም ነው አይሲቲ ዴቨሎፕመንት ኤጀንሲ የሚባል ድርጅት አለ በቅርብ ማቀው እነሱ ከዚህ በፊት ኢንትረስቲንግ የሆኑ የሴኩሪቲ ስራዎችን ኢኒሽቲቭዎችን ሲወስዱ እንደነበር ያውቃለሁ። በተረፈ ግን በአጠቃላይ ካየኸው ከአይቲዩ ጋር አብሮ እየሮጠ ነው የሚለው ነገር በጣም እርግጠኝ አይደለሁም ግን መሮጥ ይገባዋል ብዬ አስባለሁ በዛ ዙሪያ እኔም የራሴን አስተዋጽኦ ማድረግ ተዘጋጅቻለሁ ብዬ አስባለሁ በዛ ዙሪያ ብዙ ስራ ይቀረናል ብዬ አስባለሁ አንዳንድ ለምሳሌ ብጠቅስል ለምሳሌ የባንክ አንዳንድ ባንኮችን አውቃለሁ በዚህ ጉዳይ አንዳንድ ዝግጅት የሚያደርጉ ማድረግም ግዴታቸው ነው ምክንያቱም ኤቲኤሞች በየቦታው አስቀምጠዋል ፔመንት ካርድ ኢሹ ያደርጋሉ በዛ ካርድ ሂደልክ አሁን እዚህ እንደምናደርገው በየቦታው ትገዛለህ በካርድ ይሄ ተጋላጭነታቸውን የበለጠ ያጠናክረዋል እውነት አታክ ደርሷል አልደረሰም ቅድም ያልኩ ነው እውነት በቂ የሆነ ኢንዲኬተሮች አስቀምጠናል ወይ አታክ እየተደረገ ነው ወይስ አይደለም የሚለው ራሱ አንድ ትልቅ ጥናት የሚፈልግ ነገር ነው እና ያንን ስታየው እንግዲህ ወደፊት የበለጠ በተለይ ኢንተርናሽናሉን ኤክስፒሪንስ ልምድ እያየን ስንመጣ የበለጠ የምናጠናክረው ይመስለኛል እስካሁን ያለው ተወሰናለ ግን በቂ ነው ብዬ ግን አልወስደውም በጣም ደስ ይላል እንግዲህ ሆፕ የኔም ተስፋ እንግዲህ አሁን በተለይ እዚህ ሁለት አመት በዚህ አገር መተህ የሰራው ስራ ስፔሲፊክሊ ከሴኩሪቲ ሳይበር ሴኩሪቲ ጋር የተያያዘ ስለነበረ ይሄን ልምድህ እንደ መወስደ እንግዲህ ብዙ ያው እንደለመልከው ደሞ የጥናታይ ጽሁፎችን እንደምታቀርብ ና ኢትዮጵያ ላይ ያለውን አንዳንድ ገጽታ እንደምትቀይር ተስፋ አደርጋለሁ እንግዲህ አሁንም አንተም እንዳልከው የኔን ኦፒኒየን ወይ የማስበው ነው የምናገረው እንግዲህ ሞር ተጨማሪ መረጃ ካለ ከመንግስት አካላትም ከሚመለከታቸውን ወስደን ደግሞ ተከታይ ዝግጅትን ማቅረብ እንችላለን ነገር ግን ከሌለ ካለ ተሳስተን ከሆነ የቅርታ ከ ከወዲሁ ግን ከፍተኛ የኮሌጆች ውስጥ በመንግስት የትምህርት ተቋማት ውስጥ ይሄ በዚህ ፊልድ ፕሮግራሞች ካልተጀመሩ እኔ በጣም እንደ ቴክኖሎጂ ባለሙያ ማበረታታው ይሄ ፊልድ እንዲጀመር ነው ሂልኮ እናንተ ትምህርት ቤት እንደሚጀምር ስለነገርከኝ ደስ ብሎኛል ነገር ግን በጣም በተለያዩ ዩኒቨርሲቲዎች ውስጥ ይሄ ትምህርት አትሊስት በመጀመሪያ ዲግሪ ደረጃ መጀመር አለበት ብዬ አስባለሁ እንዲሁም ደግሞ እንግዲህ ፖሊሲውም እንግዲህ የተወሰነ እንደሚኖር አስባለሁ በተለይ ኢትዮጵያ ውስጥ ደግሞ አዲስ አበባ የብዙ የዓለም አቀፍ ድርጅቶች መቀመጫ ነች አይደል ስለዚህ ልምድ እንኳን ከነሱ መውሰድ ይቻላል እርግጠኛ ነኝ እዛ ውስጥ ያሉ የዩናይትድ ኔሽን የኢሲኤ ተቋም ወይም ሌሎች ዓለም አቀፍ ተቋማት ሳይበር ሴኪሪቲ እንትናቸው ህጋቸውን አሰራራቸው ጠንካራ እንደሚሆን አስባለሁ እዛው አጠገባችን ነው ያሉት ልምድ ልብውጥ እና አንዳንድ የኖሌጅ ሼር ማድረግ የሚችሉበት ሁኔታ ካለ ይሄንን እንግዲህ ፋሲሊቴት እንደምታረጉ እና ልምድ ልውጥ እንደምታደረጉ ተስፋ አረጋለሁኝ እንግዲህ ረፍት ወስደን ደግሞ ቀጣዩን ጨዋታ ደግሞ እንጫወታል እሺ ዶክተር አመር እንግዲህ አሁንም ስለ ጨዋታችን ከሳይበር ሴኪሪቲ ከሳይበር ታጋ አሁንም በኢትዮጵያ ሁኔታ ጋር እዛው ትንሽ እንድንጫው ትፈልጋለሁ ብዙን ነገር አውርተናል ወይ ተጫውተናል መቼም የአይቲ እድገቱም እየመጣ ነው ብለን አላሉ ኢትዮጵያ ውስጥ ነገር ግን ቻሌንጆችም አሉት የሚያመጣው ጥቅም ብቻ ሳይሆን ማለት ነው ከማኗል ወይ ደግሞ ከወረቀት አሰራር ዶሴ ከመዝገብ ቤት እያወጣ ከምትሰራው አሰራር ወጥተህ ሁለ ኮምፒውተር ውስጥ ከመግባቱ አንጻር ወይ ደግሞ ባንክ ሄደህ ገንዘብ ከምታወጣው ትተህ በደብተርህ ከኤቲኤም ገንዘብ ባወጣህ ቁጥር ነገሮች መቃላቸው ብቻ ሳይሆን አብረው የሚመጣው ደግሞ መዘዝም ይኖራል ሳይበር ሴኪሪቲ እንግዲህ እዚጋ ነው የሚመጣው ማለት ነው ስለዚህ ይሄንን ፈታኝ ነገር ብዙ ጊዜ አይቲ ማደጋችን ብቻ ነው እንጂ የምናየው ከእሱ ጋር የሚያያዘውን ጥንቃቄ የሚለውን ነገር ያው አንዳንዶቹን ተጫውተናል ይህን ችግር እንዴት ነው መቅረፍ የሚቻለው አሁንም ቢሆን ግንዛቤ የሚለው ነገር ነው ስለዚህ በኢትዮጵያ ውስጥ ያለው እንቅስቃሴ አይቲ እያደገ ሲመጣ ከማኑዋል ሲስተም ወደ ዲጂታል ይሄንን ስንመጣ አሁንም አብረ መሄድ ያለበት ብለ ምትለው ተጨማሪ ነገሮች ካሉ ውስጥ አዎ ይሄ ይሄ በጣም ወሳኝ ጥያቄ ነው ምክንያቱም አንዳንድ ጊዜ የአይቲ ውድገት ከውስጥ የመጣ ሳይሆን አንዳንድ ከውጭ የመጣ ነው ከውጭ አይተን ኮፒ ያርገን ነው ማረጋችን መጥፎ ላይ አሁን ይችላል ግን የዛን ያህል ግን ዝግጅት የለንም ከሌለን ደግሞ እያደርን ቢሆን ማምጣት መቻል አለብን ዋናው ነገር እንዳልከው ኮንሽንስሊ አስቦ መንቀሳቀስ ነው እና ከዚህ ወረቀት ከነበረው አሰራር ወደ ዲጂታል በምንሄድበት በሳት አብሮ መቀየር ያለበት አብሮ ማደግ ያለበት የባህልም ነገር መኖር አለበት የጥንቃቄም ነገር አብሮ መኖር አለበት እዛ ላይ እንደ እንደኔ በስነ ስርዓት ታስቦበት የተለያዩ ስልጠናዎች በየጊዜው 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 መዘጋጀት ያለባቸው ይመስለኛል አንድ ምሳሌ ብነግር ከዚህ በፊት የገጠመኝ ብዙ ጊዜ ሳልፈጅ ለምሳሌ ኮምፒውተር ላይ ታይም አለ የሰዓት ይይዛል ኮምፒውተሩ ብዙ ደግሞ የኮምፒውተር ስራዎች ከሰዓት ጋር ይገናኛሉ የኮምፒውተሩ ሰአት ከተዛባ ትልቅ ችግር ይፈጥራል እና ለምሳሌ አንድ ጊዜ የአባቴን አባቴን አገር ውስጥ ገቢ ልከፍል ጄ አባቴ የሚከፍለው በአመት ተወሰነ ሽብሮች ነው በሱ ስራእና እና የዛን ጊዜ ግን አምስት ጥፍ ጠየቁ እና ግራ ገባኝ ምን ተፈጠረ ብዬ በኋላ እንደ አጋጣሚ ልጆቹን አቃቸው ነበር እና ስንመለከት ነው ለካ ሰአቱ አልተሞላም የኮምፒውተሩ ላይ ስላልተሞላ ወደኋላ የአንድ አመት ሳይሆን የታሰበው የብዙ ዓመት ምክንያቱም ሰአቱ ወደኋላ ስለተጎተተ ማለት ነው የብዙ አመት ታስቦ ነው ክፍል የተባልኩት እና እንዲህ እንዲህ አይነት አሁን ጥቃቅን ነገር ትመስላለች ግን አብሶሉት ኢምፖርታንት ነው በተለይ ደግሞ ወደ ሴኪሪቲ ከመጣ ሰአቱን የመጠበቅ ጉዳይ ሌላም ሌላም በጣም ጥቃቅን ነገሮች ጥቃቅል የሚመስሉ ነገር ግን ሲመነዘሩ በጣም ብዙ ሊያስከፍሉ ነው የሚችሉ ብዙ ስሰቶች እንሰራለን ስለዚህ እነዚህ ዝግጅቶች እንግዲህ እነዚህ ነገሮች በስልጠና በተደጋጋሚ ስልጠና ልንወጣቸው እንችላለን ብዬ ተስፋ ሌላው ኦዲቲንግ ነው የዚህ ኦዲቲንግ የፋይናንሽል ኦዲት ብቻ አይደለም የአይቲ ኦዲት የአይቲ ሴኪሪቲ ኦዲት በከፍተኛ ሁኔታ መጠናከር አለበት ኦዲተርስ ናቸው እዚህ ሀገር በነገራችን ላይ ሰዎችን የሚቀርጹት ምክንያቱም አሁን ያለውበት መስሪያ ቤት ኦዲተር በየጊዜው ይመጣባቸው እና በቃ ሼፕ አርጓቸዋል ምክንያቱም በቃ የሚሰሩት ለሚቀጥለው ኦዲቲንግ ምን ይመጣብናል በሚል ስለሆነ እያንዳንዱን ቤታቸው ያለው ነገር በደንብ ሼፕ አርገው የሚጠብቁት ራሳቸውን ያሰለጥኑናል በነገራችን ላይ ምክንያቱም ኦዲተር መጥቶ ተራ የሚሰራውን ሰራተኛ ሊጠይቅ ስለሚችል ሁላችንም ዴት በሄፍ እንደምናደርግ ይነገረናል ስለዚህ እንዲህ እንዲህ ነገሮች በተለይ ኦዲተንግ ላይ ሰፊ ስራ ቢሰራ ጥሩ ነው ብያስባለሁ በጣም ደስ ይላል እንግዲህ ከኢትዮጵያ ደግሞ ሲወጣ አንበል ና እንግዲህ አንዳንድ የሌሎችንም ልምድ መውሰድ ጥሩ ነው ከኛ ከአሜሪካ ጋር እናወዳደር ብንር ቅድም እንዳልከው የማይሆን ነገር ነው አፕል ና ኦሬንጅ እንደማወዳደር ነው ግን ወደ አፍሪካ ስጥ ይወጣ አንበል ና ሳይበር ሴኪሪቲ አፍሪካ ውስጥ ያለው አሁን ወቅታዊ ሁኔታ ምን እንዳይመስል እንድንጫው ፈልጌ ነው መጀመሪያ እንደጠቀስከው ሳይበር አታክ የሚያደርጉ ወንጀለኞች ሎኬሽን አይመርጡ ራሽያ ወስላለ የራሽያን ሰው ብቻ ጠቃ የሚለው ኒር ኢንተርኔት ውስጥ ከገባ አንድ መንደር ውስጥ ነው ሁላችንም አንድ ግቢ ውስጥ ነው ያለ ነው እንደዛ ብሎ ማሰብ ይቻላል ና በተለይ ደግሞ እነዚህ ወንጀለኞች ፊታቸውን የሚያዞሩት ወደ ነው ጥንቃቄ ወደ ሌለበት ቦታ አሁን አሜሪካ በጣም ማጥቃት ቅድም እንዳልከው ከባድ ከሆነ በጣም ሶፈስቲኬትር ስለሆነች ፊታቸውን ወደ ሌላ ቦታ ያሉ አፍሪካ ውስጥ ደግሞ ሁላችንም እንደምናውቀው አይቲ እያደገ ነው የመጣው አጠቃላይ በሀጉሪቱ ውስጥ ስለዚህ እነዚህ ወንጀለኞች እዛ ውስጥ የሆነ ጥቅም እንደሚያገኙ ይታሰባቸዋል ባንኪንግ ሲስተሙ ኦንላይን ሄደ ኦኬ የሚሰርቁት ገንዘብ አለ ማለት ነው ለምሳሌ ስለዚህ ከዚህ አንጻር አፍሪካ አሁንም በአይቲ ዘርፉ እንደማደጓ በሳይበር ሴኪሪቲ ዘርፍ ምን ያህል ሬዲ ሆናለች በአህጉር ደረጃ እና ኮንፈረንሶች አሉ ወይ ካምፓኒዎች ስ አሉ ወይ እንደ አራያ ሆነው የሚታሰቡ እንዲሁም አንድ ሪፖርት ነበር ይህንን ዝግጅት ለማዘጋጀት ሳጠና በተቀማጭነቱን በአዲስ አበባ ያደረገው የዩኔካ ወይም ዩናይትድ ኔሽንስ ኢኮኖሚክ ኮሚሽን ፎር አፍሪካ ሪፖርት ላይ እንዳነበብኩት ከሆነ የአፍሪካ ሀገራት በዚሁ ጉዳይ ፖሊሲውም የተማረ የሰው ሀይሉም ቴክኖሎጂውም እንዲሁም የገንዘብ አቅሙ እና ትኩረቱም የላቸው እንግዲህ ይሄ በጣም ከፍተኛ ችግር ነው እግዲህ ኢሲኤ ማለት እንግዲህ አፍሪካ ሀገሮችን ወክሎ የሚንቀሳቀስ በዩናይትድ ኔሽንስ ስር ያለ ነው እና ፖሊሲም ይቀርጻል ሪሰርችም ያረጋል ብዙ ነገር ያረጋል የእሱ ግኝት እንግዲህ ይህን ከተናገረ ትልቅ ደንጀር አለ ማለት ነው ስለዚህ አንተም ከዚህ ጋር በተያያዘ በዚች ውሃጉር ውስጥ ያለው የሳይበር እታክ ሁኔታ ና ይህንኑ አደጋ ለመቀነስ ስለሚደረግ የሳይበር ሴኪሪቲ ኢኒሽቲቭ በአጭሩ ብታጫወተን እንዲሁም ደግሞ አራያ ተደርገው የሚወሰዱ ሀገሮች አንተ የምታውቃቸው ካሉ ስ ነገር አክቹዋሊ ሰፋ ያለ ቶፒክ ነው ብዙም ያንድ ኤሪያ ብዙ አላውቀውም እውነቱ ለመናገር የተወሰነ ኤክስፖር አለኝ በተለያየ አጋጣሚ በሚሄድባቸው ኮንፈረንሶች ያየኋቸው ያንበብኳቸው ነገሮች አሉ በቅርብ ለምሳሌ ያየሁት የኢንተርናሽናል ቴሌኮሙኒኬሽን ዩኒየን ኢንደክስን እንግዲህ እንደ መነሻ ብንወስድ አፍሪካ ውስጥ ቶፕ ላይ የምናያቸው በዚህ በሳይበር ሴኪሪቲ ኢኒሽቲቭ የተሻሉ ናቸው ምንለው በአንጻራዊነት እነ ሞሪሸስን በጣም የገረመኝ እንደውም በሁለተኛ ደረጃ የተቀመጠው ሀገር ዩጋንዳ ናት እንደ ሳውዝ አፍሪካም ወደ አምስተኛ አካባቢ ናቸው እና ዩጋንዳ ሁለተኛ ናት ዩጋንዳ አለች ሞሪሽስ ቱኒዚያ አለች እንደዚህ በጣም ይጠቀሳሉ ዌስት አፍሪካ ስትሄድ ለምሳሌ እንደው ይህ ሀገር የሀገር ማለቱን ልተው እና በተለይ አንድ ሀገር አንድ ጓደኛ አለኝ ብዙ ጊዜ ለስራ ይሄዳል እዛ ስፓሚንግ የሚባል አታካለ ክሬዲት ካርድ ገና ከኬስም ሳይወጣ ስፓም አድርገው ኢንፎርሜሽን የሚወስዱበት የዛ ጠቂ የሆነ ጓደኛ አለኝ እና በጣም የታወቀ በስፓሚንግ የታወቀ ሀገር ነው ማለት ይችላል ኢንተርናሽናል ግን አሁን መንግስት ብዙ ኢኒሽቲቭ ወስዶ የአንድ ነገር ለማስቀራት ከፍተኛ ስራ የተሰራ ነው እና ይህን ስትመለከት ጥሩ እንቅስቃሴዎች አሉ የሚል ነገር ታያለ በአፍሪካ ዩኒየን ደረጃ በቅርብ ያየሁት የሆነ የሳይበር ሴኪሪቲ ኮንቬንሽን በቅርብ አድርገዋል አይ ባለፈው ሰመር ይመስለኛል እና እነሱ ያስቀመጡት እንደ አጀንዳ እንግዲህ ከተሳካላቸው ከሰሩት በሚቀጥሉት ሶስት አመት ውስጥ ትልቅ አጀንዳ አድርገው የያዙት የሳይበር ሴኪሪቲን ስራ ነው እና ይሄ ጥሩ እንትን ይሰጣል አይደለም ጥሩ ነገር ነው ብዬ አስባለሁ ግን ምንድን ነው አሁን ዩኤንኢሲ ቅድም የጠቀስከው ነገር ሳይበር ሴኪሪቲ ባነሷቸው ዘርፎች ሁሉ እንዳልከው ችግር አለ ብዬ አስባለሁ ግን መጠቀስ ያለበት ነገር ሳይበር ሴኪሪቲ በጣም ውድ ነው ሪሊ ውድ ነው እኔ አሁን እዚህ ራሱ ስመለከተው በጣም ውድ የሆነ ቴክኖሎጂ ነው ሳይበር ሴኩሪቲ እና ከዛ አንፃር አፍሪካኖች ገና ብዙ ሊቀረን እንደሚችል ብዙ ትግል ሊጠብቀን እንደሚችል ይታየኛል ምናልባት እንግዲህ በተለይ ኦፕን ሶርስ ቴክኖሎጂ በተወሰነ መልኩ ሊያቀልልን ይችላል ነጻም ስለሆነ እና የቴክኖሎጂ ነገር ትንሽ ያስቸግራል ቢሆንም ግን ከቴክኖሎጂውን ባሻገር እንደ ግለሰብ እንደ ፕሮሲጀር እንደ ፖሊሲ ልንከተላቸው የምንችላቸውን ነገሮች መተግበር ግን ይኖሩብናል ሌላ አንድ ኤሪያ ያልጠቀስ ነው አለ የሳይበር ሎ ጉዳይ አሁን አፍሪካ ዩኒየንም እንደ ትልቅ አቴንሽን የሰጠው አንዱ የሳይበር ሎ ጉዳይ ነው ምክንያቱም አንዳንድ ቦታ እኮ ዳታም ጠፍቶብህ ዳታም ሰውየ ሰርቆ እኮ ላይከሰሱሉ ይችላል ምክንያቱም በየትኛው ፔናል ኮድ ትቀጠዋለ ስለዚህ ሳይበር ሎ ላይም ሪሊ ክፍተቶች አሉ ብዙ ሀገሮች ላይ እዛም ላይ ብዙ ክፍተት መሞላት አለበት ብዬ አስባለሁ በጣም ይገርም ነጥብ ያሳው የዚህ ነው እኔ ማሳብ ልጨምር የነበረው ይገርማል ከዚሁ ጋር በተያያዘ ነው ምክንያቱም ሳይበር ሴኩሪቲ ስናስብ ብዙ ጊዜ ቫይረስ ወይም ደግሞ ስፓም ወይም ማልዌር ነው የሚታየን ነገር ግን ትልቁ ፖይንት ደግሞ የዳታ ሰረቃ ነው የዳታ ሰረቃ እንደውም ስናስባው ከኢትዮጵያ ወቅት ሁኔታ ጋር እንኳ ብናያይዘው ኮፒራይት ኢሹ ኦንላይን ማንም ሰው ተነስቶ ዌብሳይት የሆነች ዌብሳይት ጽፎ እዛች ዌብሳይት ላይ የሰው የሰራውን ኮንቴንት የሰዎችን ሾው የሰዎችን ድራማ የሌሎች የቴሌቪዥን ጣቢያዎችን ኮንቴንት ሌሎች በስንት ልፋትና ገንዘብ የሰሩትን ፊልሞች እዛ የሰሩት ዌብሳይት ላይ እየለጠፉ እዛ በሚመጣላቸው አድቨርታይዝመንትና ቪወር አማካኝነት ገንዘብ ይለቅሟሉ ይሄ ወንጀል ይሄ የሳይበር ሴኩሪቲ ኢሹ ነው ለእኔ ከኮፒራይት ኢንፍሪንጅመንትም ባሻገር ስለዚህ በእኔ እይታ እንግዲህ መንግስትም የሚመለከታቸውም ሰዎች ይሄንን ነገር በጣም ትልቅ ትኩረት እንዲያደረጉበት ነው የማበረታታው ምክንያቱም በኮፒራይት ሁኔታ ላይ ሲሪየስ የሆነ አቋም ነው ያለኝ እንደ ግለሰብ ማለት ስለዚህ ዘረፋው እንግዲህ እንዳልኩት ነው የሰዎችን ካውንቴንት እየሰረቁ ሰዎች በአጭር መንገድ ውስጥ ሀብታም ለመሆን ወይ ገንዘብ ለማግኘት የሚደረገው ነገር ሌብነት ነው ነው ሳይበር ክራይም የተባለው ለዛ የሳይበር ወንጀል ማለት ነው እንግዲህ ይሄ ነገር በፖሊሲው ውስጥ ጎን ለጎን እንደሚታቀፍ ተስፋ አደርጋለሁ እንግዲህ ጥቂት የግል ጥያቄዎችን ጠይቀን የዛሬውን ጨዋታ እንቋጫለን ዶክተር አህመድ እንግዲህ ምንድን ነው እስቲ ከስራ ውጭ እንግዲህ ጠንካራ የስራ ሰውን እንደሆንክ ነው ማስበው የማየውም ግን ምንድ ነው ሆቢ ምንድ ምታደርጉ ከስራ ውጭ ስ ወይል ኢትዮጵያ ውስጥ ከሆነ አብዛኛው ከስራ ውጭ ሶሻላይዝ ማድረግ ወዳለሁ ጓደኞቼ ጋር መጫወት ፈልጋለሁ ዘመዶች ጋር ውጭ ብዬ የባጤ ቆጡን ያወራንም ቢሆን በጣም ጫወታ በጣም መጫወት ወዳለው እና አሜሪካ ውስጥ ሚስ ያደረግኩት ፕሮባብሊ እሱን ነው ምክንያቱም ብዙ ሰው ጊዜም የለውም እኔም ጊዜ የለኝም ነት ለመናገር ስለዚህ አንዱ እሱ ነው በተጨማሪ ግን አነባለሁ በጣም አነባለሁ በጣም ማለት ይከብደኛል ግን አነባለሁ ከዛ ሶስተኛ ፕሮባብሊ ሲኒማ ወዳለሁ ሲኒማ ቤት የሚታየውን ሳይሆን ሲኒማ ቤት ሄዶ የሚታየውን እና አንድ ጓደኛ በቅርብ ሳቀብኝ የት ነበርክ ለውየልህ ምናም ሲ ሲኒማ ገብች ነበር ስለው እን አሁንም ትገባለ አለኝ ለምንድነ አልገባው እንደ የሚያዝናናኝ ሲኒማ ነው በቃ እንደም ሲኒማ ቤት ገብች ነው ማየት መወደው እና ናቸው በጣም ደስ ይላል እንግዲህ እስቲ ደግሞ ሌላው ጥያቄ የግል ጥያቄ ማን ነው በህይወትህ አዛር የደረስክበት ሰክሰስ እንግዲህ ስኬት በሁሉም አቅጣጫ ትልቅ ተጽዕኖ ያደረገብህ አራያ የምትለው ሀሳብ ሊሆን ይችላል ሰው ሊሆን ይችላል ምንም ሊሆን ይችላል ምንድን ነው አራያ ሮል ከብዙ ሰው ሲጃለው ብዬ መናገር ይችላል እንደው በስም መጥቀስ ያስቸግር ይችላል ግን እኔ ከሰባተኛ ክፍል የሂሳብ አስተማሪ ጀምሮ ምናልባት ሂሳብ እንደወድ ያደረገኝና ወደዛ አይነት ቲንኪንግ ውስጥ የቀጥተኝ ሰው ጀምሮ ከአባቴም ጭምር አዲሳ ዩኒቨርሲቲም ከአስተማሪኝ አስተማሪዎች ጋር ስንወስደው ብዙ ሰዎች ናቸው የእኔ ህይወት የቀረጾት ብያስባለሁ እና እድለኛ ነኝ ብዙ ጊዜ አስተማሪዎቼ ይወዱኛል ያቀርቡኛል እኔም ጥሩ ሬስፔክት አለኝ እና እስካሁን ድረስ እንደ ቅርብ መወዳቸው ና ማከብራቸው በጣም ብዙ አስተማሪዎች አሉ አንዳንዶቹ በህይወት አሉ አንዳንዶቹ የሉም እና ለእነሱ በዚ አጋጣሚ እንደውም በጣም ላመሰግን እነሱ ናቸው የቀረጹኝ ብዬ ነው ማስበው በጣም ደስ የመጨረሻው ጥያቄ ኦፕን ድ ስን የፈለግከውን ነገር መናገር የምችልበት ጥያቄ ነው ስለዚህ የምትፈልገውን ነገር ተናግረህ ይህን ፕሮግራም እንቋጫል ብዙ አልናገርም ግን ይህን ፕሮግራም በጣም ወደዋለሁ ምክንያቱም ያለውን ቻሌንጅ እገምተዋለሁ ቴክኖሎጂ በአብዛኛው በእንግሊዝኛ የዳበረ ነገር ነው በአማርኛ አይደለም ሰለሞን በጣም ያውም አሜሪካ ተቀምጠህ በእንደዚህ አይነት በሚያምር አማርኛ ለኢትዮጵያ በተለይ ለኢትዮጵያ ዲንስ ለወጣቶች ዲንስ የኔ ልጆች ያዩታል ያንትን ፕሮግራም እንደምሰማው እና ያንን ፕሮግራም ወደ አማርኛ መልሰህ በየሳምንቱ ይሄን የመሳሰሉ ቆንጆ ቆንጆ ፕሮግራሞች ትላልቅ ፕሮግራሞች ሪሊ ወደ አማርኛ መልሰህ ማየቴ በጣም በጣም ደስ ብሎኛል ና በዛ ትልቅ ሆፕ ነው የሰጠኸኝም በዛም ላመሰግነ ይፈልጋለሁ እና ወደፊት የምትባበሩ ነገር ካለ እተባበራለሁ ብዬ በዚሁ ቃል ገባለሁ እግዚአብሔር ስጥ ልኝ እንግዲህ ወደፊት ብዙ እንደምንሰራ ም ተስፋ አደርጋለሁኝ ዶክተር አህመድ ጥሬን አክብረህ በቢዚ ስኬጁል መተህ እኔህን በጣም ወሳኝ ቁም ነገር እንድንጫወት ፈቃደኛ ስለሆንክ እጅግ በጣም አርጌ በተመልካቾች ስም አመሰግናለሁ ተመልካቾቻችን ከዶክተር አህመድ ጋር በሁለት ክፍል ፕሮግራም ያደረግኩት ቆይታ ይህን ይመስል ነበረ በጣም ብዙ ነገር ከጨዋታችን እንደተማራችሁ እውቀቶችን እንደቀሰማችሁ ተስፋ አደርጋለሁ ይሄ ሰፊ ቶፒክ ነው ነገር ግን በተቻለ መጠን በሁለት ክፍል ውስጥ አድርገን እንግዲህ ቋጭተነዋል ዶክተር አህመድ እንግዲህ በጣም ትልልቅ ነገሮችን ቁም ነገሮችን አስጨብጠውናል ስለዚህ በድጋሚ አመሰግናለሁኝ ቀጥዬ ባለፈው ሳምንት ለጠይቁት ጥያቄ መጀመሪያውን ትክክለኛ መላሽ የማሳወቅበት ነው ባለፈው ሳምንት ለጠየቅኩት በመጀመሪያ የተፈጠረው የኢንተርኔት ብራውዘር ወይም ድህረ ገጽ መመልከቻ ቴክኖሎጂ የት ለሚለው ኢንተርኔት ኤክስፕሎረር ነው በማለት ትክክለኛውን መልስ የሰጡት አምስቱ የመጀመሪያ ምላሾች ይድነቃቸው ነጋሽ ከአዲስ አበባ አሜን ሀብታሙ ከአዲስ አበባ ዳንኤል ንጉሴ ከመቀሌ ባስሌኤል ሰገድ ከመቀሌ እንዲሁም ታበዛው ታደሰ ከናዝሬት ናቸው እያንዳንዳቸው አምስቱ አሸናፊዎች የቴሌ የአመቶብር ብር ተሸላሚ ሆነዋል አሸናፊዎችን እንኳን ደስ ያላችሁ ተመልካቾቻችን የዛሬው ፕሮግራም ይህን ይመስል ነበር በሁለት ክፍል ያዘጋጀው ፕሮግራም በእንደዚህ ሁኔታ ተጠናቋል ሳምንት በሌላ ፕሮግራም ነው የምጠብቃችሁ አስተያየቶቻችሁ እንደተለመደ ጽሁፍልኝ ይደርሰኛል በኢሜይል በፌስቡክ በትዊተር በሚመቻችሁ ሁኔታ ከኔጋ መገናኘት ችላላችሁ በተለይ ፌስቡክ ላይ ሄዳችሁ ፔጅን ላይ ካረጋችሁ እዛ ላይ ኔ የምጽፈውን ነገር በቀላሉ በኒውስ ፊዳችሁ ለማግኘት ትችላላችሁ ኢንባክስ ብታደረጊ በተቻለ መጠን መልሳለሁ ብዙ ነው ይመጣልኝ ባልመልስላችሁ ቅር እንደማያላችሁ ተስፋ ያረጋለሁ በተቻለ መጠን ግን ለመመለስ ሞክራለሁ ብቻይ ነኝ እንግዲህ ሳምንት በአዲስ ፕሮግራም እስከማገኛችሁ ቸርሰኑት